እሺ ዛሬ የምናየው እንግዲህ ኤክሰርሳይዝ 4.2 ነው። ከዚህ በፊት ኤክሰርሳይዝ 4.1 አይተናል። እንዲሁም ከቻፕተር 1 እስከ ቻፕተር 3 ያለውን ሙሉ አይተናል የዘጠነኛን ክፍል። አሁን ዛሬ የምናየው ኤክሰርሳይዝ 4.2 የቻፕተር 4 ሁለተኛውን ኤክሰርሳይዝ ነው ማለት ነው። ቀጥታ ከመጀመሪያው ጥያቄ ነው የምንጀምረው። የመጀመሪያው ጥያቄ ምንድን ነው የሚለው for the relation given by the set order pairs this you can read ይሄ ከዚህ ላይ ማንበብ ትችላላችሁ። 5 3 ኔጌቲቭ 2 4 እንደዚህ እያሉ የሚሄዱ determine the domain and the range of this set ይሄ የተሰጠን ኦርደር ፔር የተሰጠን ኦርደር ፔር ከዚህ ኦርደር ፔር ላይ ዶሜን እና ሬንጁን አውጡ ነው የተባልነው። ስለዚህ ዶሜን ማለት the first coordination ነው። the second coordination ደግሞ ሬንጅ ነው። ስለዚህ ማውጣት በጣም ቀላል ነው ማለት ነው። እዚህ ጋር አብረን እንዴት እንደምናወጣ እናያለን ማለት ነው። ስለዚህ የዶሜን ማለት ነው the first coordination ወይ ደግሞ ኤክስ ቫልዩ ማለት ነው። የኤክስ ቫልዩ ዶሜን ይባላል። ስለዚህ እዚህ ጋር እንደምታዩት የኤክስ ቫልዩ ማለት የመጀመሪያዎቹ ናቸው ማለት ነው። ስለዚህ እዚህ ጋር 5 እና 3 ይላል። 5 ኤክስ ቫልዩ ነች ማለት ነው። ወይም ደግሞ ዶሜን ማለት ነው። ኤክስ ማለት ዶሜን ማለት ነው። 5 እና 3 ኔጌቲቭ 2 እና 4 ኔጌቲቭ 2 አሁን ዶሜን ነች ማለት ነው። እንዲሁም 5 እና 2 5 አሁን ዶሜን ነች ማለት ነው። 2 ደግሞ ሬንጅ። ስለዚህ እዚህ ጋር ቅንፍ ውስጥ ካሉት ውስጥ የመጀመሪያው ቫልዩ የኤክስ ወይ ደግሞ the first coordination ዶሜን ሲሆን the second ደግሞ ሁለተኛው ለምሳሌ 2 እዚህ ጋር ሬንጅ ነው ማለት ነው። ስለዚህ በዚህ መሰረት እናውጣለን ማለት ነው። እዚህ ጋር አሁን ዶሜናችን ማ ይሆናል ማለት ነው። የመጀመሪያው እዚህ ጋር 5 እንደምታዩት 5 እንጽፋለን። ከዛን ኔጌቲቭ 2 እዚህ ጋር አለን። ኔጌቲቭ 2 አለን። ከዛን ማን አለን? ኔጌቲቭ 2 5 ኦልሬዲ ተጽፏል፣ ደግመን አንጽፈው። ማይነስ 2ም እዚህ ጋር ደግሞ ተጽፏል፣ ደግመን አንጽፈው ማለት ነው። አንዴ ከጻፍን ደግመን መጻፍ አይጠበቅብንም ማለት ነው። ስለዚህ ዶሜናችን 5 እና ኔጌቲቭ 2 ነው ማለት ነው። ወደ ሬንጅ ስንሄድ ደግሞ ሬንጅ ቅድም እንደነገርኳችሁ ሬንጅ ማለት the second coordination ወይ ደግሞ ዋይ ቫልዩ ማለት ነው። እዚህ ጋር 5 እና 3 አሁን ሬንጅ ነች ማለት ነው። 4 እዚህ ጋር ምንድነው ማለት ነው? ሬንጅ ነው። እዚህ ጋር 2 ሬንጅ ነው። 3 እዚህ ጋር ሬንጅ ነው ማለት ነው። ስለዚህ ሬንጅ ማለት the second coordination ወይ ደግሞ ዋይ ቫልዩ ማለት ነው። እዚህ ጋር አሁን 3 ብለን እንጀምራለን ማለት ነው። 3 4 4 ማለት ነው። 2 እዚህ ጋር እቺ 2 ማለት ነው። 2 እዚህ ጋር 3 እዚህ ጋር ኦልሬዲ ስለተጻፈ 3ን ደግመን አንጽፍም ማለት ነው። ስለዚህ እዚህ መልኩ አድርገን ሬንጅ እና ዶሜኑን እንደዚህ ማስቀመጥ እንችላለን ማለት ነው። በዚህ መልኩ ነው የምጽፉት ማለት ነው መልሱ። አሁን ወደ ቀጣይ ጥያቄ ነው የምንሄደው። ቀጣይ ጥያቄ ሁለተኛ፣ አንደኛን ሰርተን ጨርሰናል። ሁለተኛ ጥያቄ ላይ የተሰጠን ምንድነው? ሌት ኤ የተሰጠን 1 2 3 4 ነው። እንደ ሬንጅ ደግሞ የተሰጠን ኤክስ አር ማለት ነው። አር የተሰጠን ደግሞ ኤክስ ዋይ ዋይ is equal to x plus 1 and x and y is element of A. List the order pair that satisfy a relation and determine the domain and range. መጀመሪያ ምንድነው የምናወጣው? ኦርደር ፔሩን እናወጣለን። እዚህ ጋር ኦርደር ፔር ብለን ይሄ ባጭሩ ለመጻፍ ፈልጌ ነው። ኦርደር ፔሩን እናውጣ መጀመሪያ። እዚህ ጋር የተጠየቅነው ኤ የተሰጥቶናል፣ ኤክስ እና ዋይ አሉ። ዋይ ደግሞ ኤክስ ሲደመር 1 ነው ተብለናል። ኤክስ እና ዋይ የኤ ኤሌመንት መሆን አለባቸው የተባለው። ስለዚህ የዋይ የኤክስ እና ዋይ ግዴታ የኤ ኤሌመንት መሆን አለባቸው። ለምሳሌ ኤክስን አሁን 1 ብንወስድ አንድ ቁጥር 1 እና ስንት ነው የሚሆነው? ዋይ ምንድነው ያለን? ዋይ ማለት ሰከንድ ኮኦርዲኔሽን ዋይ is equal to x plus 1 ተብለናል። ስለዚህ ለምሳሌ ኤክስ
አንድ ከሆነ አንድ ሲደመር አንድ ስንት ይሆናል? ሁለት። ሁለት እዚህ ኤ ውስጥ አለ። ይሄ ሁለት ቁጥር እዚህ ጋር አለ። ስለዚህ ይሆናል ማለት ነው። እዚህ ጋር ኤክስ ኤንድ ዋይ ኤሌመንት ኦፍ ኤ ስለተባልን የዋይ ቫልዩ ስናገኝ እዚህ ውስጥ ግዴታ መኖር አለበት ማለት ነው። እሺ ሌላ አንድና አንድ ከአንድ ጋር ጨረስን ማለት ነው። አንድና ሁለት ነው ማለት ነው። ሁለተኛ በሁለት እንሞክራለን። ኤክስ ሁለት ቢሆን እዚህ ጋር ሁለት ስናስገባ ሁለት ሲደመራል ሶስት ነው። ስለዚህ ሁለትና ሶስት ኦርደር ፔሩ ነው አሁን የምንጽፈው። እሺ አሁንም እንደገና ሁለትና ሶስት ነው። ሁለትና ሶስት እሺ በሁለት ጨረስን ማለት ነው። አራትና ይቅርታ ሶስት ኤክስ ሶስት ሲሆን ሶስትና ኤክስ አራት ሶስት ነው። ሶስት ሲደመር አንድ አራት ይሆናል ማለት ነው። አራት ሌላ ካለን እንሞክር። አራት ብናስገባ ኤክስ ላይ አይሆንም፣ ምክንያቱም አራት ሲደመር አንድ አምስት ነው። አምስት ደግሞ እዚህ ውስጥ የኤ ኤሌመንት አይደለም ወይ ደግሞ ኤ ውስጥ አይገኝም ማለት ነው አምስት። ስለዚህ ጨረስን ማለት ነው። ይሄ ነው ማለት ነው። ይሄ ምኑ ነው ማለት ነው? ይሄ ቫልዩዋቸው ነው ማለት ነው። ስለዚህ ይሄን አሁን በዚህ መልኩ ኦርደር ፔሩን ካወጣን በኋላ ምንድነው የሚቀረን ማለት ነው? ኦርደር ፔሩን ካወጣን በኋላ ምንድነው የሚቀረን? ዶሜን እና ሬንጁን ማውጣት ማለት ነው። ከዚህ ውስጥ ዶሜን እና ሬንጅ በጣም ቀላል ነው ማለት ነው። ዶሜን እስቲ ዲ ብለን እንሄድና ዶሜኑ ምን ይሆናል ማለት ነው? እዚህ ጋር የመጀመሪያዎቹ ኤሌመንቶች ማለት ነው አንድ ሁለት ሶስት ናቸው። እዚህ ጋር አንድ ሁለት እዚህ ጋር ሶስት። ስለዚህ ኤክስ ቫልዩ ማለት ነው የመጀመሪያው ኮኦርዲኔሽን አንድ እቺኛው ሁለት እቺኛው ሶስት ብለን የዶሜኑ እንዲህ ያስቀምጣል። ሬንጁ ደግሞ እስቲ ሬንጅ ብለን አር እንጻፍና ሬንጁ ደግሞ ሁለተኛው እዚህ ጋር እንደምታዩት እዚህ ጋር ሁለት አለች፣ ሶስት አለን፣ አራት አለን። ስለዚህ ሁለት ሶስት አራት ይሆናል ማለት ነው። በዚህ መልኩ ሬንጅ እና ዶሜኑን እናወጣለን። እንዲሁም ኦርደር ፔሩን ሶስቱንም ጥያቄ የሁለተኛ ጥያቄ ሶስት መልስ ነው የሚኖረው። መጀመሪያ ኦርደር ፔሩን እናወጣለን፣ ከዛ ዶሜን እናወጣለን፣ ከዛ ሬንጅ። ይሄን ይመስላል ማለት ነው። አሁን ወደ ቀጣዩ ጥያቄ ነው የምንሄደው። ቀጣይ ላይ የተሰጠን ጥያቄ ሶስተኛ ጥያቄ ነው። ፋይንድ ዘ ዶሜን እንደ ሬንጅ ኦፍ ኢች ኦፍ ዘ ፎሎዊንግ ነው የተባለው። ይሄ አንዳንድ መልስ ነው የሚኖረው። ሬንጅ እና ዶሜን ብቻ ነው የተጠየቅነው። እዚህ ጋር ኤክስ ዋይ አለ። ዋይ ኢዝ ኢኳል ቱ የኤክስን ስኩዌር ሩት ውስጥ ሲገባ ነው የተባለው ማለት ነው። ስለዚህ ምን አይኖረው ሊስት አድርገን ማስቀመጥ ሳይሆን የሌለብን የዋይ ቫልዩ የኤክስ ቫልዩ ላይ የዋይ ቫልዩ ኤክስ ቫልዩ ላይ ነው ዲፔንድ የሚሆነው ማለት ነው። ለምሳሌ ኤክስ አንድ ሁለት ሶስት አራት እያለ የሚሄድ ቁጥር ቢሆን ዋይ ምን ይሆናል ማለት ነው? እዚህ ጋር አንድ ይሆናል። ምክንያቱም ስኩዌር ሩት ኦፍ አንድ ስለሆነ አንድ ይሆናል። ሁለት ቢሆን ደግሞ ዋይ ሁለት ሲሆን ኤክስ ሁለት ሲሆን ዋይ ስኩዌር ሩት ኦፍ ቱ ነው የሚሆነው። ሶስት ደግሞ ሶስት ሲሆን ዋይ ስኩዌር ሩት ኦፍ ስሪ ይሆናል። ዋይ አሁንም ኤክስ አራት ቢሆን ዋይ ስንት ይሆናል? ሁለት። ስለዚህ እንደዚህ እያለ ነው የሚሄደው። ስለዚህ ይሄኛው ዶሜን ነው ማለት ነው። ይሄ ለኛ ዶሜናችን ነው። ይሄኛው ደግሞ ሬንጅ ነው ማለት ነው፣ የዋይ ቫልዩ። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ነገር ግን እዚህ ጋር ናቹራል ነበር ወይ የሆነ ቁጥር ብሎ መስጠት ነበረበት። ይሄኛውን በዚህ መልኩ ማስቀመጥ ነው እንጂ የምንችለው ሊስት አድርገን ማስቀመጥ አንችልም። ግልጽ ያልሆነ ጥያቄ ነው። ቢ ላይ የተሰጠን ምንድነው? ዋይ ኢዝ ኢኳል ቱ ኤክስ ስኩዌር ነው። ይሄም ልክ እንዳሁኑ ነው የምንሰራው። ለምሳሌ ዶሜን ብንፈልግ ዶሜኑ የኤክስ ቫልዩ ማለት ነው። ምሳሌ እየሰጠን ነው እንጂ ጠቅለል ያለ መልስ መስጠት አንችልም ማለት ነው እዚህ ጋር። ስለዚህ
ለምሳሌ ኤክስ 1 2 3 4 5 እያለ የሚሄድ ቁጥር ቢሰጠን የዋይ ቫልዩ ስንት ይሆናል? የዋይ ቫልዩ ወይ ደግሞ ሬንጁ ስንት ይሆናል ማለት ነው? አንድ ስኩዌር ሲሆን አንድ ይሆናል። ሁለት ስኩዌር ሲሆን አራት ይሆናል። አሁንም ዋይ ኤክስ አሁንም ሶስት ስኩዌር ሲሆን 9 ይሆናል። አራት ሲሆን ኤክስ 16 ይሆናል። አምስት ሲሆን ኤክስ 5 ሲባዛ 5 25 ይሆናል። ስለዚህ ሬንጁ በዚህ መልኩ ማውጣት እንችላለን ማለት ነው። ይህን ይመስላል። ሶስተኛ ጥያቄ በዚህ መልኩ መስራት እንችላለን ማለት ነው። በአጭሩ በዚህ መልኩ መስራት እንችላለን። ወደ አራተኛው ጥያቄ ላይ ነው የምንሄደው። አራተኛ ጥያቄ ምንድን ነው የተጠየቅነው? ኦኬ እዚህ ጋር ሶስተኛ ላይ ሲ ይቀረናል። ሲ ምንድን ነው የሚለው? አር ኢዝ ኢኳል ቱ ኤክስ ዋይ ኢዝ ማቴማቲክስ ቲቸር ኢን 9x ነው የተባልነው። ለምሳሌ እዚህ ጋር ማለት ነው የማቴማቲክስ አስተማሪዎች 9ኛ ክፍል ላይ ያሉት ለምሳሌ ኤክስ ማለት እዚህ ጋር ዋይ ምን ይሆናል? 9x እንደማለት ነው። 9x is a teacher in section 9x ማለት ነው። ስለዚህ ለምሳሌ ስንት ሶስት አስተማሪ ቢኖር ዋይ ስንት ይሆናል ማለት ነው? 27 ይሆናል። ስለዚህ በዚህ መልኩ ነው የሚሰራው ማለት ነው። አራተኛው ጥያቄ ላይ እንሂድ። አራተኛው ጥያቄ let a is equal to x1 less than or equal to x less than 10 ይሄ የኤ ቫልዩ ማለት ነው። ከአንድ አንስቶ እስከ 9 ያሉ ቁጥሮች ናቸው ማለት ነው። እንደ ቢ ይሄ ነው 2 4 6 8 ተሰጥቶናል። ኢፍ አር ኢዝ ሪሌሽን ፍሮም ኤ ቱ ቢ ከኤ ወደ ቢ ኤ ይሄን እንደተሰጣችሁ ከአንድ እስከ 9 የተሰጠን ቢ ደግሞ ከ2 4 6 8 እያለ ሙሉ ቁጥሮች ናቸው የተሰጡን። ኢፍ አር ኢዝ ሪሌሽን ፍሮም ከኤ ወደ ቢ ቢሆን given by x plus y is equal to 12 then find the range of that። አሁን ይህንን ባጭሩ መስራት እንችላለን። ነገር ግን እንዲገባችሁ በዲቴል ላሳያችሁ። መጀመሪያ መስራት ያለብን ኤ ቱ ቢ ሪሌሽኑን ማውጣት አለብን ማለት ነው። ኦርደር ፔሩን እናውጣና እዚህ ጋር ባጭሩ አንድ መልስ ወይ ሁለት መልስ ነው የሚኖረው እዚህኛው ላይ ማለት ነው። በዚህ መሰረት ከሰራ ነው። ነገር ግን በዲቴል መስራት ከፈለጋችሁ ይሄ ኤ ከ1 እስከ 9 ያሉ ቁጥሮች ተሰጥተናል። ስለዚህ 12 የሚመጣ ተደምሮ 12 የሚመጣ ከዚህ ውስጥ ማለት ነው የምንፈልገው ኤክስ እና ዋይ ሲደመሩ 12 ማምጣት አለባቸው ማለት ነው። ለምሳሌ ሁሉንም የምንሰራ ከሆነ ከ1 እስከ 9 ብቻ 9 ቁጥሮች አሉ። እነዚህን 9 ቁጥሮች ለእያንዳንዱ ከነዚህ ጋር ፔር እናደርጋቸዋለን ማለት ነው። እዚህ ጋር ግን የተሰጠነው ኤክስ ፕላስ ዋይ ኢዝ ኢኳል ቱ ምንድን የተባለው 12 ማለት ነው። ስለዚህ ዋይ ስንት ይሆናል ማለት ነው? ዋይ ስንት ይሆናል? 12 ሲቀነስ ኤክስ ነው ማለት ነው። ስለዚህ ከ12 ላይ ኤክስ ቀንሰን የምናገኘው ቁጥር ነው ማለት ነው ዋይ። ስለዚህ ምንድነው የተጠየቅነው እዚህ ጋር ይሄ አር ማለት ከኤ ቱ ቢ ሪሌሽን ነው ተብለናል። ስለዚህ ይሄ አሁን ዋይ ኢዝ ኢኳል 12 ማይነስ ኤክስ ስለተባለ ብቻ ኤክስን ቫልዩ እያስገባን ከ12 ላይ እየቀነስን የዋይን ማስቀመጥ አንችልም። የዋይ ቢ ውስጥ መገኘት አለበት። ደግሞ የኤክስ ነው ዶሜን ነው ማለት ነው። ስለዚህ መጀመሪያ ኦርደር ፔሩ እናውጣለን። ይሄንን የሚያሟላልን ይሄን ኦርደር ፔር ስናውጣ ለምሳሌ ኤክስ አንድ ቢሆን እዚህ ጋር ኦርደር ፔር ኦፒ ምላት ኦርደር ፔር ለማለት ነው። ባጭሩ ሙሉ መጻፍ ትችላላችሁ እናንተ። ስለዚህ ኦርደር ፔሩ ምን ይሆናል ብለን ስንጀምር እዚህ ጋር ምን ይሆናል? ለምሳሌ እዚህ ጋር ኤክስ አንድ ብትሆን ኤክስ የሚያሟላ 12 የሚመጣለው እዚህ ጋር
1 እና 2 እንደምር 3 ነው 12 አይደለም። 1 እና 4 5 ነው። 1 እና 6 7 ነው። 1 እና 8 9 ነው። ስለዚህ አንድ አታሟላም ትወጣለች ማለት ነው። እዚህ ጋር ይሄንን እንትን መያዝ አለብን። ኤክስ ፕላስ ዋይ ኢኳል ቱ 12 የሚለውን መያዝ አለብን ማለት ነው። ወደ ሌላኛው ስንቀጥል ሁለትን ብናደርግ አይሞላንም። ምክንያቱም 8 ለምሳሌ 8 እንኳን ብንወስድ 8 ሲደመር 2 ስንት ነው? 10 ብቻ ነው። ስለዚህ 10 ደግሞ 12 እንዲሆን የተፈለገው ሶስትም አይሆንም 4 ግን ይሆናል። ምክንያቱም 4 ሲደመር 8 12 ስለሚመጣ ማለት ነው። ስለዚህ 4 እና 8 እናደርጋለን። 4 እና እዚህ ጋር 4 አለን። 4 እና 8 ይቺ 8 ማለት ነው። አንደኛው ይሄ ነው። ሁለተኛ ደግሞ የሚሰጠን ኤ ቱ ቢ ነው የተባልነው። አሁንም ሌላ ቁጥር እንፈልጋለን። 5 ብናደርግ 5 እና ዋይ ሲደመር 12 የሚሰጠናል። እዚህ ውስጥ ዋይ ማለት ኤ ቱ ቢ ሪሌሽን ስለተባለን ቢ ዋይ ነው ማለት ነው። ስለዚህ 5 ሲደመር 8 ስንት ነው? 13 ነው። አይሆንም። ከ6 ጋር 11 ነው። አይሆንም። ስለዚህ 5 አይሆንም ማለት ነው። 6 ብንወስድ 6 እና 6 ስለሚመጣ ስለዚህ 6 እና 6 እናደርጋለን ማለት ነው። 6 እና 6 ይሄንን የሚያሟላለን 6 እና 6 ሌላኛው ቀጣይ ደግሞ የተሰጠን 7ን ብንወስድ 7 ከዋይ ጋር ሲደመር 12 የሚሰጠን የለም። 5 ነበረ 5 እዚህ ስለሌለ ይወጣል ማለት ነው። እንደገና 8 ብንወስድ 8 እና 4 ይሆናል። እዚህ ጋር 4 12 ስለሚመጣ ስለዚህ 8 እና 4 አንደኛው ይሄ ይሆናል ማለት ነው። ቀጣይ እዚህ ጋር እንመለስና 9ስ ብንወስድ 8ን ወስደናል። 9 ብንወስድ 9 የሚሞላ የለም በ9 ማለት ነው። ምክንያቱም 9 እና 3 ነው 12 የሚሆነው 3 ደግሞ እዚህ ውስጥ የለም ቢ ውስጥ ስለሌለ እንተዋለን ማለት ነው። 9 አይሆንም። ስለዚህ 9 ነው የመጨረሻው 9 ነው። እዚህ ጋር 10 ሌዛን ብቻ ነው የሚለው ሌዛን ኳልቱ ስላልተባለን እስከ 9 ነው የምንሄደው። ስለዚህ እንቆማለን ማለት ነው። እዚህ ጋር ለመቆም እንገደዳለን ማለት ነው። ስለዚህ መልሳችን ኦርደር ፔሩ ይሄ ነው። አሁን ያገኘነው ኦርደር ፔሩ ነው። የተጠየቅነው ዜን ፋይንድ ዘ ዶሜን ኦፍ ዘ ሬንጅ ኦፍ አር ነው የተባልነው። ስለዚህ ዶሜን እና ሬንጁን አሁን መውጣት በጣም ቀላል ነው ከዚህ ውስጥ ማለት ነው። ኦርደር ፔሩን ካገኘን በኋላ ስለዚህ ዶሜናችን ይሆናል ዶሜን ዲ ኢዝ ኢኳል ቱ የመጀመሪያዎቹ ቫሉ ናቸው 4 6 8 ስለዚህ 4 6 8 ማለት ነው። እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ሬንጃችን ደግሞ የዋይ ቫልዩ ወይ ደግሞ ሰከንድ ቫልዩ ነው። እዚህ ጋር 8 አለን 6 አለን 4 አለን ተመሳሳይ ነው። ኦልሞስት ሲዞራል እንጂ 8 አለን 8 6 እና 4 ነው ማለት ነው። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ዶሜን እና ሬንጃችንን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ስለዚህ ይሄንን አይተናል ዛሬ ኤክሰርሳይዝ 4.2 ሙሉ እያንዳንዱን ጥያቄ በዲቴል አይተናል። ጥያቄ ካላችሁ ጥያቄያችሁን በኮሜንት አሳውቁኝ፣ መልሱን ይዤ እመለሳለሁ ማለት ነው። ይሄን ቻናል ግን ሰብስክራይብ ያላደረጋችሁ ልጆች ካላችሁ ሰብስክራይብ አድርጉ። እያንዳንዱ የ9ኛ ክፍል የ10ኛ የ11ኛ የ12ኛ ኤክሰርሳይሶች ሙሉ በሙሉ ማለት ነው አንድ ሳይቀሩ ይሰራሉ ማለት ነው በዚህ ቻናል ላይ። ስለዚህ ቻናሉ ሰብስክራይብ አድርጉና ተከታተሉ፣ አብረን እንማማራለን። የተሳሳትኩት ነገር ካለ እንድታርሙ ኮሜንት ላይ እድሉን እሰጣችኋለሁ። ኮሜንት ላይ ጻፉልኝ፣ አስተካክዬ እመለሳለሁ ማለት ነው። ከሰው ልጅ ያው የማይሳሳት ስለሌለ ልሳሳት ስለማይችል ሳስተምር ሳሳያችሁ፣ ስለዚህ እሱን ጥያቄያችሁን በኮሜንት አሳውቁኝ። የማስተካከለው ነገር ካለም ኮሜንት ላይ ጻፉልኝ፣ አስተካክላለሁ። ለዛሬ ይህን ይመስላል። ኔክስት ኤክሰርሳይዝ 4.2 እናያለን ማለት ነው። ለዛሬ አመሰግናችኋለሁ። ሰብስክራይብ ማድረግ አትርሱ። መልካም ጊዜ ይሁንላችሁ።